ሰውን የሚንቅ ሰው የሚንቀው የእግዚአብሔርን መልክ ነው። በሰው ልጅቷ ታክሲ ተሳፍራ እየሄደች ነው። ታክሲ ማን ነው? ስራት በቃ ይሆነ አላ ቆንጂ ይሆና አምና አላ እንደዚህ ይላ ዋህሊ ሰላም ሰላም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ዛሬም እንግዲህ የናንተን ያዝናናሉ ቁም ነገር ያስጨብጣሉ ያልናችሁ ቪዲዮዎች ጋር ተገናኝተናል። እነዚህ ቪዲዮዎች ከመጨረሻው ከተከታተላችሁ በጣም ብዙ ነገር ታገኙበታላችሁ ብዬ አምናለሁኝ። ሰውን የሚንቅ ሰው የሚንቀው የእግዚአብሔርን መልክ ነው። በሰው ላይ የሚመጻደቅ ራሱን መልካም የሚያደርግ ራሱን ጥበበኛ የሚያደርግ ራሱን የጀግና ዘር የሚያደርግ ራሱን እንደ ጥበበኛ ሌላውን እንደ ደንቆሮ የሚቆጥር ራሱን እንደ ደግ የሚቆጥር በዚያ የሚመካ የራሱን ታሪክ እየዘረዘረ የሚመጻደቅ ሰው እንዲህ አለ ሰው የእግዚአብሔርን መልክ የናቀ ነው ሆኖት ማለት ሰውን እየተሳደቡ እግዚአብሔርን ማረኝ ሰውን እየናቁ እያንቋሸሹ አይገሌ አይረባም ግሌ እንኳን የገሌ ንግግር አይረባም አርፈ ቁጭ በላንተ ያልገባህ ነገር ነው ይላል። እግዚአብሔር ሲፈጥር ንቆ ያልተወውን ሰው እንዴት እኛ እንንቃለን? ምን ስልጣን ሳለን? ሰውን አይደለም ውሻ የመናቅ ስልጣን እንኳን የለንም። ይሄ ማለት የዘመኑ ትልቅ በሽታ ነው። የዘመኑ ትልቅ በሽታ ራስን ከፍ አድርጎ ሌላውን መናቅ ማለት ሰው ልጅ ሰው መሆኑ ብቻ ሰባዊ ፍጡር በመሆኑ ብቻ መከበር ነው ያለበትና ደና አላችሁ? እግዚአብሔር ይመስገን በጣም ደስ ትላላችሁ። ለኔም የውን ልጅ ይላችሁ አድሩልኝ ቆንጆ ነሽ ምን እንቺን እንድንድር ምን ችግራለሁ አው ዳሩልኛ በጣም ስለምታምን ለማናሽ አመሰግናለሁ አመሰግናለሁ በጣም ልጆች አግብቷል እንጂ ባያገቡ ነበር ደረልሽ ነበር ነውና ግን ፈታረገቻቸው። ልጅቷ ታክሲ ተሳፍራ እየሄደች ነው። ታክሲ ማን ነው? ስራት በቃ ይሆነ አላ ቆንጂ ይሆና አምና አላ እንደዚህ ይላ እየሄደች ነው። እዚህ ጋር ደግሞ ነው ወጣም ሻርጅ ተቀምጣ ግብዳ ልጅ ማለት ነው። ከዛ ሂሳብ ሲለረዳቱ ልትከፍል ዚፓን ስከፍተው የለም። እሷ ያዘችውን ታቃለች ይዘው ወጣችውን ታቃለች የለም። እና ልጠይቀው ተሳቃ በጣም ተሳቃ ማለት ማለት ግብዳ ነው ጸንጧል ነገር አለ ያስፈረ ወሰደ ለማት ይከብዳል ተሳቃ ነው እንትና የምን አባሽ 10 ብር አለ ማለት ራስን አጋለጠ ማለት ነው። ራስን አጋለጠ በነገራችን ላይ በጣም ዘንጦ የለበሰ ያው ለሌባ የምንሰጠው ኢሜጅ አይምሮሽ ላይ የሚቀረጸው ነገር ምንድነው ወይቆሽሻለ የለበሰ ምናምን ስለሆነ ዘንጦ የለበሰ ንዛ ነገር አንተ ለጥረም ለዛ ነውና አንበሳው ምንድነው ውጤት ወጥቷል የሚባለው ነገር እውነት ነው እንዴ? አዎ ወጥቷል አባ ወጥቷል። እና እንዴት ነው ሰቀልከው አንተ የኔ ልጅ? አረ ምን አራለው ይሁን እኔ ተናግሬያለሁ። ይሄ የዱባይ ስኮላርሺፕ የሚሉት ነገር አይሆንም። በቃ እንዳይኔ ብለንማ ይሄ ልጅን ሰው ሀገር ልኬ ምን ይውጠኛል? ለኔ አታስብም እንዴ? ከፋም ለማም እዚሁ አዲስ አበባ ዩኒቨርሲቲ ነው የምትማረው። ያን ያልከኝንም 15 ኪሎ በሶስ ፈጭቼልሃለሁ። ወይኔ ለካ በበሶ ማስፈጩልኝ ብዬ ነበር። ታዲያስ ላንተ ለልጅ ያለው ነብር በጣም ይቅርታ አባ። የምን ይቅርታ ነው? እኔ ተናግሬያለሁ በቃ ልጅ አይደለ እንዴ? እና አንበሳይ ንገረኛ ውጤትን ያው በቲቪ እስከምሰማው ድረስ ያው የቻልኩትን ሞክሬ ነበር። 26 ሞላ እንዴ? ተመስገን ጎረመስክልኛ። አረ ውጤቴ ነው አባ ውጤቴ ነው። እንደው የዘንድሮ ልጆች ፕራንክ የምትሉት ነገር ነው? ከፊት ይነጥልኛ አባ ውጤቴ እኮ ነው። ብሬ አባ ምን ሆነ? አው በጣም እንዴ! ስንት ዩኒቨርሲቲ ያረገበት ልጁ ስንት የጠበቀው ልጁ 26 ያመጣ እንዴት ፍየንተ አይ ነገር የሰውዬው ነው። እናት አንድ ጊዜ ሰላም ነው እዚህ ልጅ ምንም ዳይፐር አለስ መማብሎ ቂጡ እንዳለ ተላልጦ ምላስ ነው የሚመስለውና ፎአቢቢ ዳይፐር አሪፍ ነው ብሎኛል። እስቲ አንድ ትቀይሪልኛለሽ? አሻኩላለሁ ግን አንድ ደቂቃ ብቻ እሺ። በቃ ግን አፍጥንሽ። እሺ እዚህ ጠብ። ማበለ ምን አይነት ዳይፐር ነው የሚቀይረው? ና ያው ሰላም ቀይርልኝ። ና ቶሎ በና ያው ማሱ ነው እሱ ነው አቤት እሱ ነው እና
አይነት ይሄ ልጅ ሁሌ የሚሰራቸው ፕራንኮች ወይ ደግሞ እነዚህ አይነት ቪዲዮዎች በጣም ነው የሚመቸኝ። ይሄ ልጅ የሚሰራቸው ቪዲዮዎች እና በፈጠራው ከየት እንደሚመጣለት እውነት ምንድን ነው የምትሰሪው? ሰላም ስራ ፈት ስራ ፈታይ ባት ስራ ፈትን ቆየሽ ከፈታሽ መቼ ልብር የተጋባችሁት? አረ ይከብዳል ይከብዳል እነት የውነት ከሆነ አመለጠው እና እነት መሳቅ ሲያንሰው ነው ለዚህ ድርጊትማ መሳቅ ሲያንሰው ነው ሆነ። እንግዲህ ቤተሰቦቻችን በአዲስ ፕራንክ ተመልሰናል። ይሄንን ቪዲዮ ስከመጨረሻው ተመልከቱ። ወራዲው ምንድነው ታዲያ? ምን በማስመልከት ነው? ምስማቸው እስኪ እንግዲህ አቶ ብርሃኑ ነጋን እንዴ ቤተ ብያለሁ። አቶ ብርሃኑ ነጋ ማን ነው ያለው? እግዚአብሔር አምላክ ያሰበክ አንተ በውስጥ ያሰብከው እንግዲህ እርሶ ልበል ይቅርታ እርሶ ይሄንን ነገር ከአምላክ ጋር ነው የተነጋገሩት በውስጥዎት ነው የተነጋገሩት። እንግዲህ አባቴ ደግሞ ለኔ ታቀበለኝ መሰረት አስተላልፋለሁ ማለት ነው። ሐሳብህን የሰማይ አምላክ ወዶልሃል። በውስጥህ ያሰብከውን ሐሳብ ሰማይና ምድር ያጸና የፍጥረታት ባለቤት ወዶልሃል በይው ተብያለሁ። ወዶልዎታል። እንግዲህ አቶ ብርሃኑ ነጋና የሰማይ አምላክ ነው ውስጥ ለውስጥ የሚተዋወቁት ተነጋገሩት። እኔ ደግሞ በአደባባይ ላይ ህዝብ መሰክራለሁ። ያሰበው ሀሳብ ምንድን ነው የሚለው ሁልህም ተንበርክከ በጸሎት ጠይቅ። የሚገርም ነው ይሄ። ምንን በለው ቤተሰብ ምንን በለው እንደዚ አይነት ቃቃ ጨዋታ የሚመስል ነገር ማለት ነው። እንደዚ አይነት ቃቃ ጨዋታ የሚመስል ምንን በለው ዘመናዊ ጥንቆላን በለው ለመናገር በቃ ምንም በቃ ደስ ውሸት ነው ውሸት ካላል ነው። በአሁኑ ሰዓት ይቺ ሴትዮ የምትከተሉ ሰዎች ልትኖሩ ትችላላችሁ። ቻናል ቤተሰቦች ምንም ማድረግ አልችልም። እኔ ዘመናዊ ጥንቆላ ነው ወይ ደግሞ የአእምሮ መቃወስ ነው ሌላ ምንም ሊባል አይችልም። ውድና የተከበራችሁ የቻናል ቤተሰቦች እናንተስ ምን አስተያየት አላችሁ? በዚህ ላይ ጻፉልኝ። ዛሬ የነበረን ቆይታ ይህን ይመስላል። በሌላ በጣም ጠቃሚ ቪዲዮ እስከምንገናኝ ድረስ